ይህ የመነሻው መጀመሪያ ነው። በፍቅሯ ነዶ በህይወት መስዋዕትነቱ ሊጠብቃት የተዘጋጀው ወታደር የመግቢያ በር በ1992 የተደረሰውና ከሰነኝና ዘይማን በላይ ሆኖ የተዘጋጀው የኢትዮጵያ የመከላከያ ሰራዊት ዝማሬ አንድ ኃያል ጉልበትን የሚያላብሰው ነው ለወታደሩ። አባቶቹን የቀደመ ተጋድሎ ያረሰውና በትውልድ መካከለም ሆኖ ስለ ንጻነት ፋና እንዲህም ሲል ያውሳል። ኢትዮጵያ የመከላከያ ሰራዊት በህዝቡ ደደንነት ሰላምን ቀዳሚ ዓላማው አድርጎ ይኖራል። ሆኖም ግን ሰራዊቱ በድሩ በገድሉ አድሮ ሀገሩን የሚነካ ካጋጠመው ግን የሚፋጅሳት ስለመሆኑም ያስገነዝባል። ኢትዮጵያ ባለም አደባባይ ከፍ ብላ ስትልኝ እኔ በደምና አጥንቴ ተጠብቃታለሁ የሚለው ሰራዊቱ ከሞትም በላይ የሚከፈል ካለ ለርሱ አለመክፈል መዘጋጀቱንም ይገልጻል። ይህ ደግሞ በዘመናት በካከል ያልደበዘዘ ሁኔታው ነው። በቃላችሁ በመዝሙራችሁ የማንጨበጥ ነበልባል እሳት ነን ለጠላታችን ፍሙ ከርቀት ይፋጃል ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ አየር አፈሯ ይባረክ ምንጊዜም ስሟ ይታደስ። እንዳላችሁት ስሟን ለማደስ እጅግ ከፍተኛውን ጀግንነት ለማሰብ የሚከብደውን ብቃት ስላሳያችሁ ኢትዮጵያ አብዝታ ታከብራችኋለች። ይህ በኢትዮጵያ በራሱ አለኝታነት ኢትዮጵያን የሚጠብቀው ሰራዊት ከራሱ በፊት ስለ ህዝብና ሀገሩ የተቀበለውን አደራ በሰንደቋ አትሞ የሚኖር ነው። የሰላም ዘብ የሀገርና የህዝብ መከታ የሆነው ሰራዊቱ ህይወቱን ያለስስት እየሰጠ ኢትዮጵያን እየታደገ ቀጥሏል።